የአዲስ አበባ ከተማ አስተዳደር ባለፉት 3 ወራት ያከናወናቸውን ዋና ዋና ተግባራት በመገምገም የቀጣይ ወራት የትኩረት አቅጣጫ አስቀምጧል። አስተዳደሩ ባለፉት 3 ወራት የከተማዋን ሰላምና ጸጥታ በማስጠበቅ በክረምት የበጎ ፈቃድ መርሃ ግብር አቅመ ደካማ የከተማዋን ነዋሪዎች ተጠቃሚ በማድረግና በወሰን ማካለል ስራ ውጤታማ ተግባራት ማከናወኑን የአስተዳደሩን የሩብ ዓመት ሪፖርት ያቀረቡት የፕላንና ልማት ኮሚሽነሩ ዶክተር ዳዲዮ ዳጆ ተናግረዋል። የአቅመ ደካሞችን የአገር ባለውለታ ቤት ለማደስ ወደ 4628 ቤት ችን አዲሷል። በዚህም ወደ 23140 የሚሆኑ አቅመ ደካማ ቤተሰቦች መኖሪያ ቤቶች ችግራቸው ተፈቷል። ወደ 1.7 ቢሊዮን ብር ፋይናንስ ሞቢላይዝ ተደርጓል። ከጸጥታ ጋር ተያዘው ከ1 ሚሊዮን እስከ 1.5 ሚሊዮን በየቀኑ አዲስ አበባን የሚጠብቅ ሮንዳል። ሌላው የአረንጓዴ ልማት ስራችን ባለፉት ትልቅ ሰፊ ንቅናቄ የፈጠርንበት ማለት ነው። ከዚህ አንጻር ወደ 14.8 ሚሊዮን የተለያዩ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተተክለዋል። በሩብ ዓመቱ የተመዘገቡ መልካም ውጤቶች አዲስ አበባ ውስጥ ከፍተኛ አቅም መኖሩን የሚያሳዩና ለሌሎች ተግባራት ስኬት መነሻ እንደሚሆኑ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። አስተዳደሩ ባለፉት 3 ወራት በርካታ ስኬታማ ስራዎች ስለማከናወኑ የጠቀሱት ከንቲባ የኑሮ ውድነቱ በነዋሪዎች ላይ የሚያስከትለውን ተጽዕኖ ለመቋቋም በአስተዳደሩ የተወሰዱ የመፍትሄ እርምጃዎች ውጤታማ እንደነበሩ አስታውሰዋል። ከጎረቤት ዙሪያ ካሉ አምራቾች ውስጥ ካሉ አምራቾች ገበሬዎች ወደ ከተማው ምርት በስፋት የገባበት እርስ በርስ ትስስር ቅንጅት መናበብ ከሊደርሺፑ ጋራ ዙሪያውን ካለው ሊደርሺፕ ጋራ የተለያየ አካባቢ አቅርቦት መጨመር ከሚችል ጋራ ቅንጅት ተፈጥሮ ምርት በብዛት ወደ ከተማ እንዲገባ ተደርጎ የተሰራበት ጥሩ ልምድ የሚወሰድበት ነው። መቀጠል ስላለበት አንዱን ጦርነት የከፈቱብን በኢኮኖሚው ስለነበረ ቆላልፈው ይዘው ህዝቡን ከፍተኛ ጫና ውስጥ የማስገባት እቅድ እንደነበራቸው በተግባር አይተናል። እሁድ ገበያን በማስፋት ምርትን በመጨመር በተቻለ መጠን ደግሞ በመቆጣጠሩም ጭምር ያመጣነው ለውጥ ቀላል አይደለም። ባለፉት 3 ወራት በህግ ማስከበር በክረምት በጎ ፈቃድ መርሃ ግብር እንዲሁም በሰው ተኮር ፕሮጀክቶች አፈጻጸም የተመዘገቡ መልካም ውጤቶች በሌሎች ተግባራትም እንዲደገሙ የከተማው አመራር በትኩረት ሊሰራ እንደሚገባ ያሳሰቡት ከንቲባ አዳነች በተለይ ብልሹ አስተራርን መታገል ጊዜ ሊሰጠው እንደማይገባ ጠቁመዋል። አገልግሎት ከእጅ መንሻ ነጻ መሆን መቻል ይኖርበታል። እንችላለን። በዚህ ወቅት እንደዚህ የጠላትን እቅድ ተናበን ተቀናይተን በጋራ ሆነን ማፍረስ ከቻል እንዴት ነው በእጃችን ያለውን አገልግሎት በትክክል ለመስጠት ዳገት የሚሆንበት? በስምሪቱ ልክ የሰራ ያልሰራ ስራውን ያጠባጠበ ለዩ የለያችሁ ስሩ ብለናል። በለያችሁት ልክ ተጠያቂነትን እያረጋገጥን እንሄዳለን። ተጠያቂነትን ማረጋገጥ ይገባናል፣ ግዴታም ነው፣ አሰራርም ነው። በፓርቲያችንም አሰራር ነው፣ በመንግስትም አሰራር ነው። ተጠያቂነት አንደኛው የፖለቲካ ተጠያቂነት ነው። ቀጥሎ አስተዳደራዊ ተጠያቂነት ነው። ከዛ ህጋዊ ሊጋል ተጠያቂነት ነው። የስራ እድል ፈጠራ ሌላው በትኩረት ሊሰራበት የሚገባ ጉዳይ በመሆኑ አመራሩ ባለፉት 3 ወራት የተመዘገቡ ውጤቶችን እንደ መነሻ ተጠቅሞ ውጤታማ ተግባራትን መከወን እንዳለበት ያሳሰቡት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው። አዲስ አበባ ከተማ ያለው ወጣት ያለው ስራ አጥነት እጅግ በጣም ፈታኝ አጀንዳችን ካልሆነ እያንዳንዱ አመራር ይህንን ፈታኝ አጀንዳ ይዞ የማይንቀሳቀስ ከሆነ የትኛውንም ስራ ብናሳካ ቫሊዩ ላይ ያደርግልን ይችላል። ስራ ለመፍጠር የተወሰነ ተቋም ኃላፊነት አድርጎ የሚያይ አመራር ካለ በፍጹም ትክክል አይደለም። ይህንን ለማድረግ ወረዳ፣ ክፍለ ከተማ፣ ማዕከል ያለ አመራር ምክንያት የሚፈልግ መሆን የለበትም። ፕሮጀክቶቻችን በሙሉ ለስራ እድል መፍጠሪያ መስክ እንዲሆኑ ማድረግ ማንችል ከሆነ ምክንያት እየፈጠርን እያሰናከልናቸው በመንግስት ተቋማት ወይም በልዩ ሁኔታ በተለያየ መንገድ የተወሰኑ ኃይሎች ብቻ የሚጠቀሙበት ከሆነ የትም ሊያደርሰን አይችልም። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው የሽብር ቡድኖች አዲስ አበባን የትርምስ ማዕከል ለማድረግ ጥረት ቢያደርጉም በከተማዋ ነዋሪዎች፣ በጸጥታ ተቋማትና በአመራሩ ቅንጅት እስካሁን እንዳልተሳካላቸው ጠቅሰው የከተማዋን ሰላምና ደህንነት የማረጋገጥ ስራ ተጠናክሮ መቀጠል እንዳለበት አሳስበዋል። የአሁኑ ተላላኪ ሳይሳካለት ቢቀር ሌላ ተላላኪ በሌላ መንገድ የሚያሰማራ ኃይል እንዳለ ላፍታም መዘንጋት የለብንም። የነዚህ ኃይሎች
አዲስ አበባን ለማተራመስ ያላቾን አቅም በደንብ ማወቅ መረዳት ያስፈልጋል። ስራው ቀጣይ መሆኑን የሚያመለክት እንደሆነ በደንብ መሰመር አለበት። በሩብ አመቱ በርካታ ስኬታማ ተግባራት ቢከናወኑም አገልግሎት አሰጣጡን ማሻሻል፣ የተጠያቂነት ስርዓትን ማስፈንና መሰል ተግባራትን በተሰጠው አቅጣጫ መሰረት ለመስራትና ለማስፈጸም ዝግጁ ስለመሆናቸውም በውይይቱ ላይ ተገኙ የከተማው አመራሮች ተናግረዋል።